ሰላም እንዴት ናችሁ? ዛሬ የተማሪዎች ማርክሺት በኤክሴል ተጠቅመን እንዴት እንደምንሰራ ነው። ያው መጀመሪያ ኤክሴል እንገባለን። ከዛ ብላንክ ወርክሺት ብለን መርጠን ያው እኔ ለሰዓት አጠቃቀም እንዲመች ያዘጋጀሁት ሳምፕል አለ ማለት ነው። ስለዚህ ናምበር አለ፣ ስቱደንት ኔም አለ፣ እነዚህ ሳብጀክቶች አሉ። ከዛ ቶታል ማርክ አለን፣ አቨሬጅ አለን፣ ራንክ አለን፣ ፓስ አለን ማለት ነው። ስለዚህ ቶታል ማርክ ለመስራት ሳም የሚባለው የኤክሴል ፎርሙላ ወይ ደግሞ አፕሊኬሽን ነው የምንጠቀመው ማለት ነው። ስለዚህ መጀመሪያ ስንገባ ሆም ነው የሚመጣልን። ከዛ ፎርሙላ ሄደን ማትስ ኤንድ ትሪጎኖሜትሪ የሚለውን ሳም የሚለውን እንፈልገዋለን ማለት ነው። ሳም ያው እዚህ ጋር ወይ ደግሞ ሁሉ ጊዜ ኤክሴል አፕሊኬሽን ወይ ኤክሴል ፎርሙላ በምንድን ነው የሚጀምረው? በኢኳል ቱ ነው የሚጀምረው ማለት ነው። ሁሉ ጊዜ ፎርሙላ መጠቀም ስፈልግ ኢኳል ቱ ብለን ነው የምንጀምረው። ስለዚህ ኢኳል ቱ ሰም ብራኬት ከፍታለሁ። ከዛ ሬንጆቹ መደመር የሚፈልገው ሳብጀክት ሬንጅ ማለት ነው። ስለዚህ ከሲ4 እስከ ኤል4 ያሉትን ሳብጀክቶች ደምርልኝ እያልኩት ነው። ብራኬት እንዘጋለሁ። ከዛ ኢንተር። ከዛ ይሄ ፎርሙላ ለሁሉ እንዲዳረስልኝ እዚህ ጋር ጫፍ ላይ ያለችው ጥቁሯ ፕላስ እስከምትመጣ የመደመር ምልክቷ እስከምትመጣ ድረስ ይዛትና ወይ ድራግ አድርገዋለሁ ወይ ደግሞ ኮንትሮል ዚ አንዱ ላርገውና ወይ ቺጋ ደብል ክሊክ አድርገዋለሁ። ስለዚህ ወደ ሁሉ ይዳረሳል ማለት ነው። በተመሳሳይ አቨሬጅ ለመስራት ኢኳል ቱ ብለን እንጀምራለን። ከዛ አቨሬጅ የሚል ፎርሙላ አለን ማለት ነው። ከዛ ብራኬቱን ከፍታለን። አቨሬጅ ሬንጆቹን እንይዛለን። አሁን ያው ከሲ4 እስከ ኤል4 ያሉት ቁጥሮች አቨሬጃቸው ስንት ነው እንዘጋለን። ኢንተር። አሁን ፕላስ ምልክቷ እስክትመጣልን ድረስ ድራግ አድርገዋለሁ። ወደ ሁሉ ይዳረሳል ማለት ነው። በተመሳሳይ ራንክ ወይ ደግሞ ደረጃ እንዲሰራልን ከፈለግን ኢኳል ቱ ራንክ ከዛ ናምበር አለ። በአቨሬጅ እንዲሰራልን ከፈለግን ወይ በቶታል ማርክ ሁለት አንድ ነው። እሺ በአቨሬጅ መረጥኩ ናምበር ኮማ። ከዛ እዚህ ጋር ነው ያለው ዋናው ጨዋታው ማለት ነው። ሪፈረንስ ሁለት አይነት ሪፈረንስ ነው ያሉ፣ ሪሌቲቭ ሪፈረንስ እና አብሶሉት ሪፈረንስ ማለት ነው። ሪሌቲቭ ሪፈረንስ የሚባሉ ለምሳሌ ሳም እንደሰራ ነው። የመጀመሪያው ሳም ስንሰራ ከዛ ድራግ ወይ ደብል ክሊክ አድርገን አይደለ ከግራ ያሉትን ሁላቸው 10 ሳብጀክቶች ደምርልኝ እያልኩት ነው ማለት ነው። ይሄ ምን ይባላል? ሪሌቲቭ ሪፈረንስ ይባላል። ምክንያቱም የላይኛው ፎርሙላ አይተው ከሱ ፊት ያሉትን 10 ቁጥሮች እየደመረልኝ ይሄዳል ማለት ነው። ድራግ ያረኩ የተጠቀምኩበት። አብሶሉት ሪፈረንስ የሚባለው ግን ሁሉ ጊዜ የሰጠነው ቁጥር አይቀየርም ማለት ነው። አሁን ለምሳሌ ኤን4 ምንድነው? ሪሌቲቭ ሪፈረንስ ነው። ሁሉ እያየ ይሄዳል ማለት ነው። ከዛ ኮማ አድርገን ሁላቸው ሪፈረንሱ ናምበሩ አቨሬጅ ነው ኮማ ሪፈረንስ ደግሞ እነዚህ አቨሬጆች ናቸው ማለት ነው። ስለዚህ ሁሉ ጊዜ አቨሬጁ ከሁሉንም አቨሬጅ ሪፈረንስ እያደረገ እንዲሄድ ከፈለግን ሁላቸው ከኤን4 እስከ ኤን3 ያሉትን አቨሬጆች እናደርጋቸው ማለት ነው። አብሶሉት እናደርጋቸዋለን። ስለዚህ የመጀመሪያው ቁጥር ከሁሎቹ እያወዳደረ ራንክ እየሰራልን ይሄዳል ማለት ነው። ይሄ አብሶሉት ለማድረግ ምን እንጠቀማለን? ዶላር ምልክት እንዲኖራቸው እናደርጋለን። ስለዚህ ወይ ደግሞ በቀላሉ ኤፍ4 ሲጫን ዶላር ምልክት አምጥቶልኛል ማለት ነው። ስለዚህ ብራኬት ይዘጋዋለሁ፣ ኢንተር። ስለዚህ ራንክ ላይ አብሶሉት ሪፈረንስ እንጠቀማለን ማለት ነው። ስለዚህ ደብል ክሊክ ሳደርገው እንደዚህ ያመጣልኛል። እሺ ቀጣይ ፓስ ፌል ስንሰራ
አሁን ለምሳሌ ዝም ብሎ አቨሬጁ እንደዚህ ከሆነ ፓስ በልልኝ እንደዚህ ከሆነ ደግሞ ፋይል በልልኝ ወይ ፌል በልልኝ ለማለት ከፈለግን ኢፍ ብቻ ተጠቅመን ማድረግ እንችላለን። ግን ሌሎች ኮንዲሽኖች ቢኖሩ ለምሳሌ እዚህ ያሉትን ኮንዲሽኖች ቢኖሩስ አንድ ሰው ከ50 በታች ምንም ሳብጀክት ከሌለበትና አቨሬጁ 50 ካመጣ ያልፋል። ከ50 በታች አንድ ካለበት አቨሬጁ ከ51 በላይ ከሆነ ያልፋል። ሳብጀክቶቹ ከ50 በታች 2 ኑሮት አቨሬጁ 53 ከሆነ ያልፋል። ሳብጀክቶቹ 3 ኑሮት አቨሬጁ ከ55 በላይ ከሆነ ያልፋል። ከዛ ውጭ ያሉትን ግን ይወድቃል የሚለውን መስራት ብንፈልግ 3 ፎርሙላ ወይ ደግሞ 3 የኤክሴል አፕሊኬሽኖች እንጠቀማለን። እነዚህ ኢፍ ኤንድ እና ካውንት ኢፍ ስቴትመንቶች እንጠቀማለን። ኢፍ ኮንዲሽን ለመስራት ሲጠቅመን፣ ካውንት ደግሞ አንድ ኤክስኤል ሽቶች ያሉ የቁጥሮች ብዛት ብቻ የሚቆጥርልን ነው ማለት ነው። ስለዚህ ካውንት ብዬ እዚህ ያሉትን ቁጥሮች ደምርልኝ ካልኩት ስንት ቁጥሮች እንዳሉ ቁጥሮች ብቻ ማለት ነው። ፊደል ወይ ወርድ ሳይጨምር ቁጥሮች ብቻ ለማድረግ የሚጠቅመኝ ሲሆን፣ ኤንድ ደግሞ ሁለት ኮንዲሽኖቹ ሲሟላ ያ የፈለግነው አውትፑት እንዲያወጣልን ከፈለግን ኤንድ እንጠቀማለን ማለት ነው። ስለዚህ ሁሉ ጊዜ ኢኳል ቱ ኢፍ ከዛ ኤንድ ካውንት ኢፍ እከፍታለሁ። ከዛ ካውንት እዚህ ጋር ያሉት ሮንጆች ካውንት ኮማ እነዚህ ካውንቶች ከ50 በታች ያሉት ቁጥሮች ኢኳልስ ቱ 0 ከሆነ እዚህ ጋር ያሉት ሬንጆች ከ50 በታች ያላቸው 0 ከሆነ ምን እንላለን? እንደገና ደግሞ ሌላ አቨሬጅ ሌላ ሁለተኛው ኮንዲሽን ስላለን ኤንድ ማለት ነው። አቨሬጁ ግሬተር ዛን ኦር ኢኳል ቱ 50 ከሆነ ብራኬቱን እንዘጋለን፣ ኮማ ፓስ በልልኝ። ስለዚህ ይሄ ምን ማለት ነው? ኮንዲሽን እያየ ነው። ካውንት ሲያደርግ እዚህ ያላቸው ቁጥሮች ሁላቸው አሉ ለምሳሌ። ከዛ ከ50 በታች ያለው ቁጥሩ 0 ከሆነና አቨሬጁም ከ50 በላይ ከሆነ ፓስ ይልኛል ማለት ነው። ኮማ አሁን ሁለተኛ ኮንዲሽን አለን። ኢፍ ኤንድ ካውንት ኢፍ አሁንም በተመሳሳይ ኮማ ከ50 በታች ኢኳልስ ቱ አንድ ከ50 በታች ቢኖረውና አቨሬጅ ደግሞ ግሬተር ዛን ኦር ኢኳል ቱ 51 ከሆነ ፓስ እንለዋለን። ኮማ ኢፍ ኤንድ ከተዘጋት ካውንት ኢፍ
ኮማ ሌዛን 50 ኢኳል ቱ 1 ከሆነ ኮማ any4 greater than or equal to 53 ከሆነ ምን እንለዋለን? ፓስ እንለዋለን። ኮማ if and count if ከC4 እስከ N4 ኮማ less than 50 equals to 55 ሆኖ አቨሬጅ ደግሞ greater than or equal to 55 ከሆነ ፓስ ኤልስ ምንድነው? ከዚህ ውጭ ከሆነ ፌል። ስለዚህ 4 ብሬኬታችን እንዘጋለን ማለት ነው። ስለዚህ በኢፍ ኤንድ እና ካውንት ኢፍ ተጠቅመን እዚህ ጋር እንደ ካውንት ኢፍ ረስቼዋለሁ መስራት እንችላለን ማለት ነው። ስለዚህ ኢንተር ምን የተሳሳትኩት ስለስኪ ቼክ ላድርገው። ኦኬ እዚህ ጋር ኮቴሽን ማርክ ረስቻለሁ። ያው ኢንተር ከዛ ለሁሉ እንዲዳረስ ተቆራምታ ድራግ አረጋለሁ ማለት ነው። እስኪ ፎርሙላ የተሳሳትኩት ካለ and አምሳን ከሆነ if and count if ኦኬ አንድ ሳይሆን የሁለት ቁጥሮች ነው ማለት ነው። እዚህ ደግሞ ኢኳልስ ሶሽ ሳምንት ሳይሆን ፈርስት ነው። ይፍታ። በነገራችን ላይ እነዚህ ፎርሙላዎች በሊንክ አስቀምጥላችኋለሁ። ዌብሳይት ጋር ሄዳችሁ ማግኘት ትችላላችሁ፣ ወይ ደግሞ ሁሉንም ፎርሙላ ዳውንሎድ ማድረግ ትችላላችሁ ማለት ነው። ታረፍ ያው አኔ ቁጥር አንድ ብቻ ነው ከ50 በታች ያለው አይደለ? ግን አቨሬጁ 50.7 ስለሆነ ፌል ሆነ። ምን ሆነ ነበር? አቨሬጁ 51 መሆን ነበረበት ማለት ነው። ለምሳሌ እዚህ ጋር ደግሞ 1 2 3 1 2 3 4 ከ50 በታች ቁጥሮች አሉት። አቨሬጁ 55.9 ቢሆንም ፌል ይሆናል። ምክንያቱም 3 ሳብጀክቶች ብቻ ነው መውደቅ የሚችለው። ከዛ በላይ
ከ3 ሰብጀክቶች በታች 50 በታች ካመጣን ፌል ነው ማለት ነው። አቨሬጅ የሆነ ነው። ስለዚህ ሁለቱንም ኮንዲሽኖች ሲሟሉ ያ ኤንድ እና የቆጠረው ካውንት ኢፍ ሁለቱንም ሲሟሉ ፓስ ያደርጋል። ካልሆነ ግን ፌል ያደርጋል ማለት ነው። ይሄ ለምሳሌ እስኪን 65 ብናደርገው ሴቭ ሳደርገው ያው ፓስ ሆነ። በ3 ወድቆ በ3 ከ50 በታች አምጥቶ አቨሬጅ 58.4 መጣ፣ ፓስ ሆነ ማለት። ስለዚህ ቪዲዮ ከተመቻችሁ ሼር፣ ኮሜንት እንዳይረሳ። ለቀጣይ እንደዚህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጉ። ቴንክ ዩ